አዘራሩን ላወቀበት ፍቅር መቼም የትም ተዘርቶ በበረዶም በበረሃም ይበቅላል። እሱ ሲል ደግሞ ነጭና ጥቁር ተፋቅረው ሲያበቁ ሰርገኛ ይከተላል። በፍቅር የተዛመዱ ነጭና ጥቁር ተዋህደው ማኪያቶ የመሰለ ውብ ጣፋጭ ልጅ ይወልዳሉ። ይዳኘን ያየ እየተባለ የሚዘፈነውም ይሄኔ ነው። እንግዲህ ቢሆንም የእኛን ሀገር ይዞ መልቀቅ አለመቻልና ለባህል መገዛት ከባህላችን ያለን ቁርኝታችንን ያየ እንዲህ ካለ የነጭና የጥቁር በረከት ለመድረስ ብዙ እጅግ ብዙ ውጣ ውረድ ማለፍ አለበት። እሱን ለመቋቋም ደግሞ እጅግ የበዛ ፍቅር ያሻል። እኔ እዚች ተዘርቼ እዚቹ በቅዬ እዚቹ ያፈራው ሀበሻ ሀበሻይቱ ከፈረንጅ ለመግባባትና ለመጋባት የሚያንቁኝ ሺ ምክንያቶች አሉኝ። ከዚህ ሰው ጋር የተዋወቅ ነው በትምህርት አጋጣሚ ነው። እኔ ኬንያ ለትምህርት ሄጄ እሱ ደግሞ አጫጭር ስልጠናዎችን በመስጠት ታዋቂ ነው። እኔ ለስልጠና እና ለትምህርት በሄድኩበት ዩኒቨርሲቲ ውስጥ አሲስታንት ፕሮፌሰር ሆኖ ሲሰራ አገኘሁት። ተዋወቅን። ለግሬድ ሳይሆን ለፍቅር ተሳሰብን። ፍቅራችን የሞቀ የደመቀ ሆነ። እኔ ጥቁር፣ እሱ ደግሞ ንጥት ያለ ነጭ አሜሪካዊ ነው። ይሄ በሁለታችን ፍቅር ማንም አያገባውም፣ ምንም ጣልቃ አይገባም ያለው ነገር እየዋለ እያደር ጉድና ጅራት ከወደ ኋላ ነው እንደሚባለው ጉዱን ይዞ አግተክትሎ መምጣት ጀመረ። ሰውየው አቶ ፈረጅ በፍቅር ብድ ያለልኝ ገና በጧቱ ነው። ካላገባውሽ ብሎ ወተወተኝ። እኔ ባህሉንም ምኑንም ምፈርቼ ቆይ ትንሽ እንቆይ ብዬ በሸራ ጉተታውም በልፊያውም በምኑም አብሬው ከረምኩ። እሱ ግን ፍቅር አናቱ ላይ ወጥቶ መግቢያ መውጫ ሳጣኝ። ኬንያ ያለውን ትምህርቴን ስጨርስ አሜሪካን ለስኮላርሽፕ እንዲሄድ ትምህርቶቹን ስልጠናዎችን አመቻቸልኝ። አይኔን አላሸውም። ማን ይህንን እድል ይገፋል? እሱ ግን ይህንን ያደረገው ይበልጥ ሊወተውተኝ ይበልጥ እጅ ውስጥ ሊያስገባኝ ነበረ። እንዳለውም ሆነለት፣ ተሳካለት። በጥቅም ገዝቶኝ ሳይሆን በፍቅሩ አማሎኝ አሜሪካ ከወሰደኝ በኋላ የግሉ አደረገኝ። እዚህ ጋር ችግር ተፈጠረ። ባይተዋርነት ያጠቃኝ ጀመር። ዘመድ ይናፍቀኝ ጀመር። እማራለሁ፣ እሰራለሁ፣ ቤቴ ነኝ ከዚህ ከፈረንጅ ጋር። ይህ ፈረንጅ ደግሞ ፕራይቬት ታይም የሚል ጉድ አለው፣ ለራሱ የሚሰጠው ጊዜ። አቤት መብዛቱ! አናውራም ብሎ ጸጥ ብሎ የሚተኛበት ቀንም አለው። እኔ ደግሞ ይደብተኛል። ቡና አፍልቼ ጎረቤት ጠርቼ ከሀበሻ ጋር መንካካት ያምረኛል። ግን የሰውየው ኮስታራነት አያስጠጋም። በቃ እያንዳንዷን ሀበሻ የሚያደርጋትን ነገር ሁሉ ይቃወማል። ግን አጓጉል ነገሮች እንድናደርግ ሲጠይቀኝ በዛ ልክ አለመሳቀቁን እኔን ይገርመኛል። ፈረንጅ አላገባም ብዬ ምዬ ተገዝቼ ነበር። ግን ፈረንጅ በሸሹት ቁጥር የሚቀርቡት ሆነ፣ በቀረቡት ቁጥር ደግሞ የሚሸሽ አይነት ሆነ። ልጄን የወለድኩት ከተጋባን ከሁለት ዓመት በኋላ ነበር። እናቴ እንድታረሰኝ አሜሪካ እንድትመጣ ጠየቅኩት። ምን ያረጋል? ምንድን ነው የሀገራችሁ ምግብ ማግተልተል? እዚህ በሰለጠኑ ነርሶች ክትትል ማድረግ ትችያለሽ አለኝ። እውነት መስሎኝ እሺ አልኩት። ግን ገንፎ ቢቀር እንኳን ማርያም ማረችሽ መባል ይናፍቃል። ሽንት ጨርቅ ማጠብም ይናፍቃል። እሱ ግን ጥንቅቅ ያለ ነገር ነው የሚፈልገው፣ የተጠናቀቀ። ያው ፈረንጅ አይደል? ገና ከአራስነት ቤቴ ሳልወጣ ወፈርሽ ስፖርት ስሪ ንጭንጩን ጀመረ። ይባስ ብሎ ሸንቃጣ ሆኜ ሊያየኝ እንደሚፈልግና ተደራራቢ ስራዎች እንድሰራ ያስገድደኝ ጀመር። በዚያ ላይ ደግሞ የኔን ስሜት የኔን ሀገር አለማረዳቱ የኔን ሀገር አለመረዳቱ አብከነከነኝ። ቤታችን እንግዳ ከመጣ ማን ነው ይላል። ለምን አላስፈቀድሽም? ለምን ቀድመሽ አልተናገርሽም ይላል። እኚህ ሁሉ ጥያቄዎቹ ናቸው። በፊት ሳስብ ፈረንጅ አላገባም ብዬ ነበር። ከመጋባት አልፌ ሁለተኛ ልጄን ስደግም ግን መብከንከን፣ መብሰልሰል፣ ወይ ይሄ ፈረንጅ እያሉ ማሰብ ስራ የሆነ
ኑሮዬ ቀጥያጣ ድንብርብሩ የጣ ሆነ። ብዙ ነው ሐሳቤ፣ ብዙ ነው ጥያቄ። ለኔ ቀናው መንገድ ለሱ ተቃራኒ ነው። እኔ ባህሌ ያልኩት ለሱ ጎጂ ነገር ነው። ብዙ ነው የኔና የፈረንጁ ጣጣ። እሱ ትዝታ ያቅም ቧቴ አይወዘውዘው ባህሩ ቀኛ ያማርከው የጌታቸው ካሳ ቀና ብዬ ሳየው ሰማዩ ደፈረሰ። ስሰማ ስሜቴ በሀገር ፍቅር ሲናውዝ ለሱ ምንም አይመስለውም። አሊያም በኬኔዲና የሽመቤት እንግባ ሀገራችን በአየር መንገዳችን እያሉ ሲዘፍኑ በሰው ሀገር እየየ ብዬ ሳነባ አይዞሽ አይለኝ፣ ስሜቴን አይረዳው። ይህን ሁሉ ዝም ብሎ ማለፍ ቢቻል እንኳን ቲቲ ገላና ማራቶን ስታሸንፍ ዋሊያዎቹ ከሞዛምቢክ ሲጫወቱ አምላኬ ሆይ የሞዛምቢኮችን እግር ለሀገሬ ስትል ለዛሬ ቄጠማ አድርገው የኢትዮጵያ አምላክ ብዬ ስጮህ ምንም አይሰማውም። ለቲቲ ገላና የኬንያውያኖቹን እግር ቄጠማ እንዲያደርግ ስጸልይ እሱ ምንም አይመስለው። ደግሞ ደራርቱና ኃይሌ በአለም ሳሎን አረንጓዴ ቢጫ ቀይ እያዩ እየዬ ሲሉ እኔም ሳነባ አበደች ይበለኝ እንጂ የጀርባው ታሪክ አይገባው። ይህንን ሁሉ ዝም ብዬ ለማለፍ ብዙ ጊዜ እጅግ ብዙ ጊዜ ፍቅር እንደሚያሻ አውቃለሁ። እሱ በሀገር ቤት ዘይት ልቡ እስኪጠፋ ድብን ያለ ሶፎሊያና ካሮት ኒውትሪሽን የለውም ብሎ ሲተው እኔ ተንሰፍስፌ በለዋለሁ። ክትፎ ቅቤ በዛበት ብሎ ሲማረር እኔ ደግሞ ተጨማሪ ቅቤ ጠይቃለሁ። እንጀራ ይጎመዝዛል ሲል እኔቴ ጠዋት በልቼ ማታ ፓስታ ምናምን ሲያቀርቡልኝ እሱኑ ብዬ ጸየፋለሁ። ይህንን ሁሉ ዝም ብሎ ለማለፍ ብዙ ፍቅር ያሻል። እታባታም አለችና ሄጄ ልደር ብለው እሱቴ ሰው ቤት ሳትናገሪ እንዴት ሄደሽ ታድሪያለሽ እንጂ አጥሜት ቢጤ ያዥላቸው አይለኝ። ጓደኛዬ አጎቷ ስለሞቱ 3 ቀን እዛው ነው ማድረው ስለው ልትወሰለት ይሆናል ብሎ ይሰጋ እንደሆን እንጂ መች እዝን ያዥለኛል። ይህንን ሁሉ ዝም ብሎ ለማለፍ ብዙ እጅግ ብዙ ፍቅር ያስፈልጋል። እንግሊዘኛ ምንም በዓለም ቢነገር ምን ቢሊዮኖች ቢመኙት እዚያው ከቻይና ብር ቢበደሩበት እንጂ ፊልም አይሰሩበት እንጂ እንደኔ ላለው መች እንደ አማርኛ የልብን ያደርሳል። እስቲ አሁን አይዞን የሚለውን ቃል በእንግሊዘኛ ልበለው ቢሉት እንዴት ይገለጻል? እንግሊዘኛ እንደኛ ቋንቋ መተሳሰብን መቼ ይደግፋል? እስቲ አሁን እኔን ብሎ ነገር የታባቱ ያውቃል? እሱን ተውት፣ የታባቱ ማለትንስ የታባቱ አውቆት ሰው እንቅፋት ሲመታው እኔን በሚለው መተሳሰብ ፋንታ ዋቻውት ይላሉ። ይህ ሲተረጎም እንግዲህ ምን አባሽ እያየሽ አትሄጂም፣ ምን ያደናብርሻል ነገር ነው ነገሩ። በሰው ቋንቋ ለወራት ማውራት ይደክማል፣ ያከሳል። ለእኛ ለእኛ ፍቅር በአማርኛ ይደራል። ድብን አድርጎ ለመዋደድ እኔ በቂ እንግሊዘኛ የለኝም። በአማርኛ ብትሉኝ ግን ማን እንዴት ማንን መውደድ እንዳለብኝ አውቃለሁ። ይህንን ሁሉ ጊዜ ዝም ብሎ ለማለፍ ብዙ እጅግ ብዙ ፍቅር ያሻል። ደግሞ ከስንት ጊዜ ረሃብና ናፍቆት በኋላ ሀገሬ ገብቼ አውሮፕላኑ ገና አዲስ አበባ በአፍንጫው ከመሳሙ ከሌሎች ወገኖቼ ጋር ስጨባበጥ ዞር ብሎ ይየኝ እንጂ ይሄ እንዴት ይገባዋል? ወዲያው አውሮፕላን መንሰላል ወርጄ የሀገሬን አፈር ባይኖርም አስፋልቱን እንደነቆሻሻው ስሜ እንደ ቤተ ክርስቲያን ደጋግሜ በእንብርክክ ስሳለም ሰው አየኝ አላየኝ ብሎ ይሳቀቅ እንደሆን እንጂ በምን ሂሳብስ ይሄ ናፍቆት ይገባዋል? ተመልሼ ስሄድ ልትሞት ነው የተባሉ ይመስል ቦሌ ድረስ በሙሉ ባንድ ተመስለው 12 ምናምን ሆነው ሊሰናበቱኝ ተክተክትለው ሲመጡ ዘመዶቼ ጋር ስንሰቀሰቅ እያየ ይደነቅ እንጂ የልቤ ውስጥ ህመም እንዴት ብሎ ከወዴት ብሎ ሊገባው ይችላል? እናም ፈረንጅን አላገባም ብየው ነበር፣ ግን ግድ ሆነብኝ አግብቼዋለሁ። ሸጊቱ ማለት የሱዳን ዘፈን ነው። ሸገየ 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 ሸጊቱ أنا
ያን እንደሰደለ መጣይ ደባብቷይ ሻለው ወባይደር ነው ቤቴ ደሮ መረከማ ከወይ ታባቲ አይ ነይነ ያገሬን ወይ ነይነ የወንያደ ሞትንደሆለ ዋላችኝ ሞይ ሞትንደሆለ ዋላችኝ ሞይ ዋንት ወጀለ ታማም ጀለ ሞይ ሲታማሙ ታማ ሲሞቱ ካልሞቱ በምን ያ